Most costly conflicts of the 21st century may be over. በዓለማችን ከተከሰቱና ከፍተኛ ዋጋ ካስከፈሉ የ21ኛ ክፍለ ዘመን ግጭቶች አንዱ የሆነው ጦርነት ያከተመ ይመስላል። የትግራይና የኢትዮጵያ መንግስታት ተወካዮች በቅርቡ የሰላም ስምምነት ተፈራርመዋል። ይህ የሆነው ደግሞ ለ2 ዓመት የዘለቀ ጦርነት ከተደረገና ከግማሽ ሚሊዮን በላይ ህይወት ከቀጠፈ በኋላ ነው። የትግራይ ኃይሎች ትጥቃቸውን ይፈታሉ። የኢትዮጵያ ሰራዊት ደግሞ ትግራይን ይቆጣጠራል። እናም የሰብአዊ እርዳታ ለሚሊዮኖች ይዳረሳል። የዛሬው እንግዳዬ በትግራይ ወገን የሰላም ስምምነቱን የፈረመው ጌታቸው ረዳ ነው። ይህ ቲፒኤልኤፍ እጅ የሰጠበት ሂደት ነውን? In effect, the TPLF's surrender. ጌታቸው ረዳ ከመቀለ ትግራይ ጌታቸው ረዳ እንኳን ወደ HardTalk ፕሮግራም በደህና መጣ። የፕሮግራማችሁ እንግዳ በመሆኔ ክብር ይሰማኛል። It's a pleasure to have you on the show. ፕሮግራማችን እንግዳ በመሆነ ክብር ይሰማኛል። ቀላል ጥያቄ በማቅረብ ቃለ መልሳችንን ጀምር። አንተ አሁን ያለህባት የትግራይ ርዕሰ ከተማ መቀለ ከተማ ውስጥ ብንዘዋወር ከተማውን የተቆጣጠረ ማን ነው? ከተማውን የተቆጣጠሩት የኢትዮጵያ ሰራዊት፣ የፌዴራል ኃይሎች ወይስ የእናንተ ኃይሎች ናቸው ያሉት? Your forces from the TPLF. It's our forces. በአሁኑ ወቅት መቀሌን የተቆጣጠሩት የኛ ኃይሎች ናቸው። Right, so this is a very delicate stage of the peace. ትክክል። ይህ የሰላም ሂደት በአሁኑ ወቅት ገና አስተማማኝ ደረጃ ላይ ያልደረሰበት ሁኔታ ነው ያለው። በቀጣዮቹ ጥቂት ቀናት ደግሞ የትጥቅ ማስፈታት ስራ ከተሰራ በኋላ መቀለ፣ ሌሎች ቁልፍ የትግራይ ከተሞችና አካባቢዎች እንደ ኤርፖርት የመሳሰሉ በፌዴራል መንግስቱና በፌዴራል ኃይሎች እጅ ይወድቃሉ። ትክክል ነኝ? The federal government and federal forces, right? The federal forces, we have agreed, will control federal institutions. በተስማማነው መሰረት የፌዴራሉ ኃይሎች የፌዴራል ተቋማትን ይቆጣጠራሉ። ራሳችንን ለፌዴራሉ ህገ መንግስት አሳልፈን ሰጥተናል። ይህ ህገ መንግስት ደግሞ የፌዴራል ተቋማት በፌዴራል መንግስቱ ቁጥጥር ስር ይሆናሉ ይላል። ስለዚህ የኤርፖርትና ሌሎች የፌዴራል ተቋማት በፌዴራል መንግስቱ ቁጥጥር ስር ይሆናሉ ማለት ነው። በሌላ በኩል ደግሞ ህገ መንግስቱ የክልል መንግስታት የክልል የሆኑ ጉዳዮችን ይቆጣጠራሉ ይላል። ስለዚህ በማንኛውም መንገድ የህገ መንግስቱን መርሆች አንቃረንም። Negating the constitutional principle. But what matters most, particularly in the context of a terrible 2-year war, is በአስቸጋሪው ለ2 ዓመት የዘለቀው ጦርነት ወሳኙ ነጥብ የነበረው አፈሙዝን ማን ይቆጣጠራል የሚለው ጉዳይ ነበር። አፈሙዝን በመጠቀም ማን ስልጣኑን በሌላው ላይ ይጫናል የሚለው ነጥብ ነበር። አንተ በፈረምከው ስምምነት መሰረት የቲፒኤልኤፍ ኃይሎች ትጥቃቸውን በ30 ቀናት ውስጥ ይፈታሉ ይላል። እንዲህ ከሆነ ደግሞ የእናንተ ኃይሎች የአፈሙዝ ኃይል አይኖራቸውም ማለት ነው። So clearly your forces will no longer have the power of the gun. Well, to begin with, the fact that ለመጀመሪያ ያህል ስምምነቱ ላይ በቲፒኤልኤፍና ፌዴራል መንግስት መካከል ተብሎ የሰፈረው ትንሽ የተለጠጠ ነገር ነው። ስምምነቱ የተፈረመው በትግራይ ክልላዊ መንግስትና በፌዴራል መንግስቱ መካከል ነው። የፈለገውን የቅጥያ አጠራር ጥቅም ላይ ይዋል። የተስማማነው ቁም ነገር የትግራይ ደህንነትና ጸጥታ በአግባቡ መጠበቅ አለበት የሚል ነው። ይህ ነው የፖለቲካ ግጭቱ መንስኤ። ስለዚህ የትግራይ ደህንነትና ጸጥታ የሚያስጠብቅ የፖለቲካ ውይይትና ድርድር የሚደረግ ከሆነ ከባድ መሳሪያዎቻችንና ታንኮቻችንን ካልያዘ የምንልበት ምክንያት የለንም። እነዚህን ከባድ መሳሪያዎቻችንና ታንኮቻችንን መጀመሪያውም በትግራይ እጅ አልነበሩም። ግጭቱ ሲጀመር ከባድ መሳሪያና ታንክ አልነበረንም። እኛ የተቃወምነውና ለትግል እንድንነሳ ያደረገን በፌዴራል መንግስቱና ተባባሪዎቹ በኃይል የሚጫኑብንን ነገሮች ባለመቀበል ነው። በዚህ ምክንያትም ታግለንም አብዛኞቹን የጦር መሳሪያዎች ከጠላቶቻችን ማርከናል። Right, but if I may, I just want to be very clear here, because it's a very tight schedule that you agreed to. You said that, yes, within 30 days... በስምምነቱ መሰረት የትግራይ ኃይሎች በ30 ቀናት ውስጥ ትጥቅ ይፈታሉ። ይህ የተቆጠረው ቀን ደግሞ እየደረሰ ነው ያለው። የትጥቅ ማስፈታት ስራ ተከናውኗል ወይ? And disarmed within 30 days. Now the clock is ticking. Several of those days have already passed. So is that already happening? No, disengagement is happening. At least we are doing our part as far as disengagement is concerned. But ኃይሎቻችን ወደ ውጊያ እንዳይሰማሩ አድርገናል።
ነገር ግን ይህ እኛ ስለፈለግነው ብቻ የሚሆን አይደለም። ይህ ስራ በርካታ ስራዎች እንዲሰሩ ይጠይቃል። እነዚህ ስራዎች ለመስራት ሁለቱ ኃይሎችና ሁለቱ የጦር አዛዦች እየተገናኙና እየተመካከሩ ናቸው። በፕሪቶሪያው ስምምነት የፖለቲካ ተደራዳሪዎቹ የፈለገውን ያህል የተጣበበ የጊዜ ሰሌዳ ያስቀምጡ፣ ከትግራይ የጸጥታ ሁኔታ ጋር በሚጣጣም መልኩ መፈጸም እንዳለበት የናይሮቢ ስምምነት ተቀብለዋል። ማወቅ ያለብን ትግራይ የተጋረጠባት አደጋ ከፌዴራል መንግስቱ ብቻ የሚመነጭ አይደለም። የትግራይ አደጋ ከኤርትራ መንግስትና ሌሎች ኃይሎችም ይመነጫል። The Eritrean government and other troops. I do understand that, and we'll talk about Eritrea and their forces in a moment. But የኤርትራ ኃይሎች የደቀኑት አደጋ ይገባኛል። ቆየት ብለን የኤርትራን ጉዳይ አንስተን እንነጋገራለን። ነገር ግን ለአሁኑ እጅግ በጣም አስፈላጊ የሆነ ነጥብ እናንሳ። ባለፉት 2 ዓመታት የተካሄደው ይህ ጦርነት ምን ያህል አውዳሚ እንደነበር የዓለም ማህበረሰብ አይተዋል። በዚህ ጦርነት ተዋጊ ኃይሎች ሳይጨምር በመቶ ሺዎች የሚቆጠሩ የሲቪሊያን ህይወት ተቀጥፈዋል። ነገር ግን በፕሪቶሪያ ስምምነት ላይ ከደረሳችሁ በኋላ ምንም የተደረገ ነገር የለም። የቲፒኤልኤፍ ኃይሎችን ትጥቅ አስፈትታችሁ ዲሞቢላይዝ አላደረጋችሁም አይደል? TPLF fighting forces, right? Well, nothing has changed. ምንም የተቀየረ ነገር የለም። ነገር ግን የትጥቅ ማስፈታትና ሰራዊትን ዲሞቢላይዝ ከማድረጋችን በፊት መወሰድ የነበረባቸው እርምጃዎች ነበሩ። እነዚህ ተግባራዊ አልተደረጉም። ትጥቅ ማስፈታት የፖለቲካ ስራ ነው። ይህ ስራ 1 ወር ሳይሆን ዓመት ባይሞላም በርካታ ወራቶችን ሊወስድ ይችላል። እዚህ ላይ እኛ ያለፈውን ከኋላችን ትተን ወደፊት ለመመልከት ዝግጁ ነን ነው እያልን ያለ ነው። ህዝባችን ላለፉት 2 ዓመታት ከተሰቃየ በኋላ በሰላማዊ መንገድ የፖለቲካ ችግሮቻችንን መፍታት አለብን እያልን ነው። ችግሮቻችን በፖለቲካዊና በሰላማዊ መንገድ የምንፈታ ከሆነ ከባድ መሳሪያዎቻችንን ለማስረከብ ዝግጁ ነን እያልን ነው ያለነው። የትግራይ የጸጥታ ፍላጎት እስከተጠበቀ ድረስ በህገ መንግስቱ መሰረት ለመመራት ዝግጁ ነን። ቀደም ብሎ ስናደርገው የነበረ ጥሪም ይህ ነውና ሁኔታዎች መፈጠር ከጀመሩበት የመጀመሪያው ቀን ጀምሮ ስንለው የነበረ ይህ ነውና ይህ ተግባራዊ ተደርጎ ማየት ፍላጎታችን ቢሆንም እስካሁን ድረስ ምንም የተለወጠ ነገር የለም። የስምምነቱ ትግበራ እጅግ በተፋዘዘ ሁኔታ እየሄደ ነው ያለው። ነገር ግን ከትጥቅ ማስፈታት ጋር በተያያዘ የድርሻችንን እየተወጣን እንገኛለን። የፌዴራል መንግስቱ የጦር አዛዦችና የኛ የጦር አዛዦች በየቀኑ እየተገናኙ ናቸው። ሂደቱ እንዲህ በመምሰሉም የትግራይ የጸጥታ ሁኔታ መልክ ሊይዝ ይችላል የሚል ተስፋ እንዲኖረኝ አድርጎኛል። These things can be taken care of in a manner that addresses the security concerns of Tigray. Are you ready to acknowledge በትግራይ ያላችሁ ቲፒኤልኤፍ ተሸንፈዋል ትላላችሁ ወይ? The TPLF, you lost the war. No, we don't lose a war. እኛ በጦርነት አልተሸነፍንም። ይህ ህዝባዊ ጦርነት ነው። ህዝቡ ጸረ አምባገነንነት ነው የታገለው። ህዝቡ ላዩ ላይ ካለ ፍላጎቱ የውስጥም ይሁን የውጭ ኃይሎች ሊጩንበት ያደረጉትን ሙከራ በመቃወም ነው የታገለው። የትግራይ ህዝብ መብቴን አትንኩብኝ ያለ ህዝብ ነው። መብቱን ለማስከበር የታገለ ህዝብ ነው። እኛ በሰላማዊ መንገድ ችግሩን ለመፍታት ፍላጎት አሳይተናል። ይህ ፍላጎታችን ከመጀመሪያውም ቦታው ላይ ነበር። በአቋማችን እንደ ጸናን ነው ያለ ነው። ባለፈው ጊዜ በፕሮግራምህ ስቀርብም ልዩነታችንን በሰላማዊ መንገድ ለመፍታት ዝግጁ ነን ብዬ ነበር። እኛ የስልጣን ጥማት የለብንም። ግጭት እንዲፈጠር ምክንያት የሆኑ የጸጥታ ስጋቶች፣ የፖለቲካ ርዕሰ ጉዳዮች መፍትሄ እስካላገኙ ድረስ የትግራይ ህዝብ ትጥቁን አይፈታም። በዚህ ላይ እኔ ስምምነት ፈረምኩ አልፈረምኩ ምንም አይነት ለውጥ አያመጣም። ችግሮቹ እስካሉ ድረስ ህዝባችን ጠላቶቻችን በጫኑብን ከበባ መሰቃየቱ እስከቀጠለ ድረስ ችግሩ መፍትሄ አያገኝም። Our enemies have long imposed on us. Yeah, but the thing is, I do remember our last interview, which was in August 2021, and I went back and I looked at what you said to me then, and then you were... ባለፈው ቃለ መጠይቃችን ያልከውን አስታውሳለሁ። ትግራይን ለሰቆቃና ቀውስ የዳረገ ወታደራዊ ዘመቻ እስካልቆመ ድረስ አስፈላጊውን እርምጃ መውሰዳችንን እንቀጥላለን ብለኸኝ ነበር። በዚህ ክረምት አንተና የእናንተ ጓዶች እናሸንፋለን የሚል እምነት ነበራችሁ። ነገር ግን አላሸነፋችሁም። አቅማችሁ ተዳክመዋል። ኃይሎቻችሁን ትጥቅ ለማስፈታትና ዲሞቢላይዝ ለማድረግ ተስማምታችኋል። ቀደም እንዳልከው የፌዴራል ኃይሎች በትግራይ በሚገኙ ቁልፍ ቦታዎች ይሰማራሉ። ያላችሁ ተስፋ ምንድን ነው? በቀጣይ በፌዴራል ስርዓቱ መታቀፍ ነው? Demobilize your forces. As we've already established, the federal government is going to put its forces into all the key installations in Tigray. It will be in control, and all you have is a promise that in the future you will be reincorporated into the federal system.
ችግሮቹ እስካሉ ድረስ ህዝባችን ጠላቶቻችን በጫኑብን ከበባ መሰቃየቱ እስከቀጠለ ድረስ ችግሩ መፍትሄ አያገኝም። በአንተ አገላለጽ አልስማማም። እኛ የምንፈልገው የትግራይ ጸጥታ እንዲከበር ነው። ክልሉን ለችግር የዳረጉ ፖለቲካዊ ቀውሶች ይፈቱ፣ በእኛ ላይ የተጣለ ማንኛውም ጫና ይቁም ነው እያልን ያለ ነው። እስካሁን ድረስ በእኛ በኩል መደረግ ያለበትን አድርገናል፣ ለወደፊትም እናደርጋለን። ይህም በጦር አፈሙዝ የነበረው ወደ ሰላማዊ ድርድር ነው የተቀየረው። What did you think, ጌታቸው Redu? What did you think when Prime Minister Abiy Ahmed he went down to greet his supporters? ጠቅላይ ሚኒስትር አብይ አህመድ ከፕሪቶሪያ ስምምነት በኋላ በደቡብ ኢትዮጵያ ለደጋፊዎቹ ባደረገው ንግግር መንግስቱ ታሪካዊ ድል እንዳገኘና 100% በድርድሩ ለማግኘት ያቀደውን እንዳገኙ ገልጸዋል። እሱ የሚፈልገውን 100% ካገኘም አንተ የፈለከው ብትለኝም የትግራይና የኢትዮጵያ ህዝብ እናንተ እንደ ተሸናፊ ነው የሚያያችሁ። If he has won 100% of what he wanted, I put it to you that whatever you say to me, the people of Tigray and Ethiopia will see you as the losers. I'm not particularly interested in ህዝቡ ተሸናፊ ወይም አሸናፊ አድርጎ ተመለከተኝ የሚለው ነገር ብዙ አያስጨንቀኝም። ለኔ የሚያስጨንቀኝ የትግራይ ህዝብ ፍላጎት ተመልሷል ወይስ አልተመለሰም የሚለው ነው። የትግራይ ህዝብ ፍላጎት የሚሟላው በጦር አፈሙዝ ነው ወይስ በሰላማዊ ድርድር የሚለው የሚያመጣው ልዩነት ባይኖርም እኔ ግን በተስማማነው መሰረት በሰላማዊ መንገድ ቢሆን ነው ምርጫዬ። ጠቅላይ ሚኒስትሩ 100% የምንፈልገው አገኘን ባሉት ላይ አስተያየት መስጠት አልፈልግም። ነገር ግን 100% የምንፈልገው አገኘን የሚለው ነገር የተለጠጠ አገላለጽ ነው። የኔ የትኩረት ነጥብ ግን ይህ አይደለም። እኔ የምፈልገው የተደረሰው ስምምነት ስራ ላይ እንዲውል ነው። ስራ ላይ ሲውል ደግሞ የትግራይ ህዝብ በሚጠቅም መልኩ መሆን አለበት። የትግራይ ህዝብ ሰቆቃ በሚያቆም መልኩ ስራ ላይ መዋል አለበት። ይህንን ቀውስ የወለዱ ጉዳዮች መፍትሄ ሲያገኙ ነው ይህ ችግር ማለቂያ የሚያገኘው። እስካሁን ድረስ ያሳከነው ነገር ቢኖር ተኩስ አቁም ነው። በፌዴራል መንግስቱ ፍላጎት ይኑር አይኑር በሚቀጥለው ሂደት የምናየው ይሆናል። will remain to be seen. It's our hope and expectation that will remain true. Well, as you say, it remains to be seen, and that's why this issue of disarmament is so very important. I just wonder whether you worry that there is a significant chunk of የሚታይ ይሆናል የሚለው ነጥብ ነው የትጥቅ ማስፈታትን ጉዳይ እጅግ አስፈላጊ የሚያደርገው። የራሳችሁ የትግራይና ሌሎች የቲፒኤልኤፍ መሪዎች የፈረማችሁትን ህዝቡ ውስጥ ከፍተኛ ቁጥር ያለው ሰው ስምምነቱ አይቀበለውም። በኦስሎ የሚገኘው የኢትዮጵያ ፖለቲካ የሚከታተለው ትሮምቮል ያለውን ልጥቀስልህ። ያደረጋችሁት ነገር እጅግ አወዛጋቢ ነው። የትግራይ ኃይሎች በፍቃዳቸው ትጥቅ እንዲፈቱና ላለፉት 2 ዓመታት ሲዋጉ በነበረው ጠላት ፊት አቅማቸውን እንዲያጡ ማሳመን በጣም አስቸጋሪ ስራ ነው ብለዋል። ህዝባችሁን ለማሳመን ችግር ያለ አይመስልህም? Do you worry you may not be able to sell this deal to some of your own people? Rest assured, what we are going to sell is not. እርግጠኛ ሆኜ የምነግርህ ጭፍን የትጥቅ ማስፈታት በማድረግ በጠላቶቻችን ፊት አቅም ቢስ የሚያደርገን ስራ አንሰራም። ከፌዴራል መንግስቱ ጋር የምናደርገውና የፌዴራል መንግስቱም ያደርገዋል ብለን የምንጠብቀው ማንኛውም በትግራይ ላይ ያነጣጠረ የጸጥታ አደጋ በሚገባ መልስ ይሰጠዋል። ለምሳሌ የጸጥታ ጉዳይ ብንወስድ የወረሩን የኤርትራ ኃይሎችና ሌሎች ከመከላከያ ውጭ ያሉ ኃይሎች ጉዳይ መመለስ አለበት። ስምምነት ስለተደረሰ ብቻ ትጥቃችንን እንፈታለን አላልንም። ትጥቃችንን የምንፈታው እነዚህ ችግሮች ሲፈቱ ነው። በመሆኑም በፍጥነት ይፈታሉ ብለን ተስፋ እናደርጋለን። And soon, I mean, we are giving this an opportunity. This is so important. You've just mentioned Eritrean forces, and you're suggesting that if Eritrean forces stay on your territory, then ይህ ነጥብ በጣም አስፈላጊ ነው። የኤርትራ ኃይሎች ጠቅሰሃል። የኤርትራ ኃይሎች በግዛታችሁ ውስጥ እስካሉ ድረስ ትጥቃችሁን ላትፈቱ ትችላላችሁ። ኃይሎቻችሁን ዲሞቢላይዝ ላታደርጉ ትችላላችሁ። የትግራይ ቴሌቪዥንና አንዳንድ የእናንተ ባለስልጣናት ባለፉት ጥቂት ቀናት የኤርትራ ኃይሎች በግዛታችሁ እየተንቀሳቀሱ መሆናቸው ቀደም ሲል ይፈጽሙት የነበረ ወንጀል፣ ግድያ፣ አፈናና እንዲሁም የከባድ መሳሪያ ድብደባ በሽረና አዲ ዳዕሮ እንደቀጠሉበት እኚሁ የእናንተ ባለስልጣን ገልጸዋል። የኤርትራ ወታደሮች አሁን በትግራይ ውስጥ ካሉና ከእናንተ ኃይሎች ጋር እየተዋጉ ከሆነ ይህ ተግባር ስምምነቱን አያፈርስም ወይ? This whole deal is off? I'm not saying the whole deal is off. The whole deal will be off if the federal government
እኔ ስምምነቱ ሙሉ ለሙሉ ፈርሷል አላልኩም። የኤርትራ ኃይሎችን የማሳመን ተግባር የፌዴራል መንግስቱ ኃላፊነት ነው። የፌዴራል መንግስቱ የገባውን ቃል ካላከበረ ያኔ ስምምነቱ ሙሉ ለሙሉ ይፈርሳል። የፌዴራል መንግስቱ የኤርትራ ኃይሎችን ብቻ ሳይሆን ከመከላከያ ውጭ የሆኑና በትግራይ የተሰማሩ ኃይሎች እንዲወጡ ማሳመን ይጠበቅበታል። ይህ የስምምነታችን አካል ነው። ሰላም የህዝባችን ቀዳሚ ምርጫ ነው። ከአንድ ዓመት በፊት ከነበሩ የመጠለያ ካምፖች የሚበዙ አሉን። ህዝባችን በጥይት ብቻ ሳይሆን በመድኃኒትና ምግብ እጦት እየተሰቃየ ነው። የህዝባችን ህልውና እንዲረጋገጥ እጅግ የሚያም ስምምነት ፈርመናል። ነገር ግን በፌዴራል መንግስቱ ተጋብዘው በመጡና አገሪቱን ለቀው ለመውጣት በሚገባቸው አካላት ህዝባችን መሰቃየቱ የሚቀጥል ከሆነ ትጥቃችንን የምንፈታበት ምክንያት የለንም። እኔ በፕሪቶሪያ ወይም በናይሮቢ ስምምነት መፈረሜ ቁም ነገር የሚኖረው ቀውሱን ያስከተሉ ችግሮች ሲፈቱ ነው። brought about the situation right now are addressed fully. You talk about painful concessions and I feel a little bit of pain in your voice. ስለሚያሳምም ስምምነት ቀደም ብለህ ተናግረህ ነበር። በንግግር ውስጥ ይህንን ህመም ማስተዋል ችያለሁ። በቅንነት ንገረኝና ይህንን በ2013 የተጀመረውን ጦርነት የቲፒኤልኤፍ አመራር ባልጀመርነው ብሎ አይቆጭም? የገን ዩኒቨርሲቲ ባደረገው ጥናት በመቶ ሺዎች የሚቆጠሩ ሲቪሊያን ሰዎች ያለቁበት ነው ይህ ጦርነት። እናም በትግራይ ተሰማርቶ የነበረውን የፌዴራል ኃይል ባናጠቃ ኑሮ ብላችሁ አትቆጭም? That federal army base on Tigrayan territory back in November of 2020. We didn't start the war. It was imposed on us. But I wish it didn't happen. I wish there was a chance for us to deal with ጦርነቱ እኛ አልጀመርነው። ይህ ጦርነት በእኛ ላይ የተከፈተብን ጦርነት ነው። ነገር ግን ባይከሰት ኑሮ ብዬ እመኛለሁ። የተፈጠረው ቆስ በሰላማዊ መንገድ መፈታት ይችል ነበር ብዬ አምናለሁ። ቢሆንም ግን ይህ ጦርነት እንዲጀመር በማድረግ ተጠያቂ ነን እያልኩ አይደለም። ጦርነቱ እኛ አልጀመርነው፣ በእኛ ላይ የተጫነብን ጦርነት ነው። assume full responsibility for starting the war because we didn't start the war. It was imposed on us. We would have liked it to because in the first place የሰብአዊ እርዳታ አቅርቦት የድርድሩ አካል መሆን አልነበረበትም። እኔ በወክሌ የሰብአዊ እርዳታ ጉዳይ የድርድሩ አካል ነው ብዬ አልወስደውም። ይህን የፌዴራል መንግስቱ ምንም ቅድመ ሁኔታ ሳያስቀምጥ ሊሰራ ይገባ የነበረ ስራ ነው። ነገር ግን እንደ ቅድመ ሁኔታ አይተውታል ብዬ ቅሬታ እያቀረብኩኝ አይደለም። የዓለም አቀፉ ማህበረሰብ እያሳየ ያለውን ዝግጁነት ከወሰድን ግን መሬት ላይ ነገሮች በሚፈለገው ደረጃ እየተሻሻሉ ናቸው ማለት አንችልም። በረራዎች ባለፈው ሳምንትና ዛሬ ይጀመራሉ ብለን እንጠብቅ ነበር። ነገር ግን እነዚህ በረራዎች ተሰርዟል። እዚህ ላይ የሆነ የፖለቲካ ጨዋታ እንዳለ እንገምታለን። አንዳንድ መድኃኒት የጫኑ መኪኖች ወደ ትግራይ እንደገቡ እናውቃለን። በአስርቶች የሚቆጠሩ መኪኖችም የሰብአዊ እርዳታ ጭነው ወደ ትግራይ ገብተዋል። ነገር ግን ተደቅኖብን ካለው ሰብአዊ አደጋ አንጻር ሲታይ ይህ በቂ አይደለም፣ ፈጠን ማለት አለበት። እናም ካለው አደጋ አንጻር በዓለም አቀፉ ማህበረሰብና በፌዴራል መንግስቱ የሚደረገው ጥረት በከፍተኛ ሁኔታ መሻሻል ይኖርበታል። ይህንን በማድረግም ሊኖር የሚችለውን መጠራጠር በማስወገድ መተማመንን መገንባት ያስፈልጋል። more focused effort on the part of international community, and the federal government should do its part and do it in a manner that doesn't leave any room whatsoever for doubts with regard to its sincerity about its commitment. Future basic question: do you trust Abiy Ahmed and the federal government of Ethiopia? Do you trust in their good faith to make this agreement work? I don't have to trust them, but I have to assume good faith, and of course, as they say, I would hope for the best and prepare for the worst. But at this point in time, I would rather focus on making this arrangement to work so that my people will have the kind of respite they so richly deserve. And we are, as a government, willing to do everything to make sure that our people's suffering ends and soon. And finally, one of the mediators who brokered this deal, former President Obasanjo of Nigeria, he said he hoped it would be a new dawn for Ethiopia. When we last spoke, you had real doubts about whether Tigray's future lay within Ethiopia. You said that there may be a different future for Tigray. Are you prepared now to say to me that you are committed to a Tigray future within a federal Ethiopia? That is your future, and you are happy to exist within the federal constitution of Ethiopia? One has to be sure about the arrangements. What we have agreed in Pretoria is what we have always been declaring in public, that as long as our self-determination rights
are fully preserved, fully protected, will be willing to live within Ethiopia. I have told you the last time I appeared on your show that we have never been separatists. We have never been for secession or anything. But secession is a function of whether people feel represented and fully represented in the body politic of the country. As long as that suspicion on the part of the population persists, it doesn't matter whether I believe in an Ethiopian unity or not. What matters is whether the authorities in Addis Ababa or the entire population is ready to do what it takes to make sure that this country, Ethiopia, belongs to Tigrayans and Tigrayans feel fully represented in Ethiopia. If that doesn't happen, there is no point for me to make promise after promise. ጌታቸው Reda, I thank you for joining me from Mekele on Hard Talk. I should apologize to you and indeed to all our viewers. The audio and the video quality is not the best, but it is a hugely important subject and we're happy to talk to you. Thank you very much for joining us on Hard Talk. My pleasure, Stephen.